ሄሎ። አቤት። አይ ባልፈልጌ ነበር። ምንም ቢሆን ግድ የለኝም ይላል። ይላል። ምንም ቢሆን ማለት ምን ማለት ነው? ማለት በቃ ያው ሰውነቱ ብቻ ይበቃል። እንደዛ ከሆነ እስኪ መስመር ላይ አሁን የምትየውን ነገር ሊያሟላ የሚችል ሰው አለ መሰለኝ፣ አናግሪው። እሺ። ሄሎ። አቤት ሰይፍዬ። እስኪ ግራ ጎንህን አይበላት። ሰላም ነው? እግዚአብሔር ይመስገን። ደህና፣ እግዚአብሔር ይመስገን። እኔ ትዳር እፈልጋለሁ ብዬ ለሰይፉ ቴስት ተራኩለት ዛሬ። ከዛን አረ ችግር የለም ብሎ ሴፍዬ ደግሞ ያው አገናኘኝ ከአንቺ ጋር። አሪፍ ነው። ሶ እንዴት ነው መቻል እንዴ? ባንዴ አንተ ለጨቆልኩ እኮ ነው እንዴ? ምንድን ነው እንደዚህ አይነት ጥድፊያ? ለምን መሰለ የእነ ቶሎ ቶሎ ቤት አይደለም ይሄ እነ ማለት ነው። ማሰሪያ አለው አይደል? ማሰሪያ ግን አለው። ለዛ ነው ሴፍዬ። እሺ አውራት። ገና እኮ ወደ ይመችሻል ውስጥ ገባ። ከዛ በፊት እንዴት ነው አጠቃላይ ነገሩን ተነጋገሩ እንጂ። እሺ ይኸውልሽ፣ እንዴት ነው መሰለሽ፣ ምንድን ነው አንቺ እስኪ ከምታያቸውና ደስ ከሚሉሽ ነገሮች፣ እኔ ለምሳሌ አሁን መስፈርቴ ምን እንደሆነ ታውቂያለሽ? ኦርቶዶክስ የሆነች ከዛ በኋላ ያው ቢቻላት ክርስቲያን ስርዓት እንድናገባ ፈቃደኛ የሆነች የሚል እድሜዋ ከ25 ብዬ ነው ያልኩት መስፈርት። ዞሮ ዞሮ እሱ የእኔ ጉዳይ ችግር የለውም። አሪፍ ነው መስፈርት። የአንቺን ደግሞ ንገሪ። የእኔ ደግሞ በቃ ሰው በሆኑ ብቻ በቂ ነው ማለት፣ እንደዚህ አላንዛዛም። ቤት ያለው ምናምን ይሄ አሁን የሚሉትን ነገር እኔ ብዙም አልቀበለውም። በቃ ሰብአዊ መሆኑ ብቻ ለእኔ በቂ ነው። በጣም በጣም ደስ ይላል። እውነተኛ ሰው ነሽ ማለት ነው መሰለኝ እንግዲህ በእውነት እንደዚህ አሁን እንደዚህ አብዛኞቹ ያልሻቸው ነገሮች አብዛኞቹ ምን ይላሉ መሰለሽ፣ እንደዚህ ያለው ይሄን ያህል ገቢ ያለው እንደዚህ ቤት ያለው ምናምን መኪና ያለው ይላሉ። አንቺ ግን በቃ መስፈርትሽ በጣም ደስ የሚል ነገር እና እንዴት ነው? አሪፍ ነው። ይመችሻል ማለት ነው? እንግዲህ ይመቸኛል እያስባለሁ። እሺ፣ ከመመቻቸታችሁ በፊት ግን አሁን ቅድም አንተ ያልከው ነገር አለ፣ እሷ የሚያነሳችው ነገር አለ። እሷ ሰው ብቻ መሆኑ ይበቃኛል፣ ሌላው ነገር በሂደት የሚመጣ ነው ነው እሷ የምትለው። ስላለፈ ህይወታችሁ ግን አላወራችሁም። ለምሳሌ ባለፈው የሰራው ስህተት ካለ፣ እሷ የሰራችው ስህተት ካለ ተነጋገሩና ስላለፈው ነገር መስማት ወደፊት ያ ነገር እንዳይደገም ይረዳችኋል እኮ አንበሳው። ይኸውልሽ እህቴ፣ እኔ እስከ ዛሬ ድረስ ጓደኛ ይባል አልነበረኝም። እኔም በተመሳሳይ ነው። ምንም ማለት እንደዚህ አይነት ማንደሴ ተቃራኒ ጾታ እንትን እስከ ዛሬ አልነበረኝም። ቆይ እያላችሁ ያላችሁት አሁን ሁለታችንም ድንግሎች ነን ነው? አይ ባይሆንም ያው በቃ እኔ ያው ነገር ያለው። ስለዚህ ከአሁን በፊት ሁለታችሁም ምንም ነገር አታውቁም? ምንም ያለፈ ታሪክ የላችሁማ? እኔ ያው ምንም ያለፈ ታሪክ የለኝም። እህታችን አንቺስ? እኔም በራሴ በኩል እስካሁን ድረስ ያው ነጻ ነኝ። ስለዚህ ምንም የምናወራው ነገር እንደዚህ አስቀይም ይሁን እንደዚህ ሆኖ የሚባል ታሪክ የለማ። ነጭ ወረቀቶች ናችሁ ሁለታችሁ። አዎ ግን ፕሮሚስ እህቴ፣ ይኸውልሽ ፕሮሚስ የምትገቢልኝ ምንድን ነው መሰለኝ፣ ያ ወደ ቤተ ክርስቲያን እንሄዳለን ግድ ማለት ነው። ችግር የለውም። አንተ ወደ ቁርባኑ ነው? ያው ስለ ጋራ ስሜታችሁ እስኪ ተነጋገሩ። የጋራ ስሜታችሁን በተመለከተ ያው የጋራ ስሜት ሲባል ያው አንተ ብስጭት ላይ እንዴት ነህ? ለትዳር ለፍቅር ደግሞ መሰረታዊ ነገር ተነጋግሮ መገባባቱ ይመስለኛል። ያው እህቴ በዚህ አይነት ነገር በጣም ፍሪ ነኝ። መጨናነቅ አልወድም፣ ሰው ማጨናነቅ አልወድም። በቃ ግልጽ ነኝ በጣም ሲበዛ። እኔም እንደዛው ነኝ። ደግሞ ደስ የሚለው ነገር ግን የዋህነት ያጠቃኛል አንዳንዴ። እሱ ደግሞ ራስን ይጎዳል። የዋህነቱን አንቺ እንዴት አገኘሽው? አይ ማለት በጣም ሲበዛ የዋህነት ደግሞ ራስህ ነው የሚጎዳው። አዎ አይ ሲበዛ አይደለም በልኩ ነው። በቃ ለሰዎች መራራት፣ ለሰዎች በመልጋም ራስን መስዋዕት አድርጎ ማድረግ በጣም ያስደስተኛል። ይሄ ነው ያለኝ መስፈርት። ምናልባት ሱስ ላይ እንዴት ነህ? አረ ከዚህ በጣም ከእንደዚህ አይነት ነገር ነገርኩሽ እኮ ነጻ ነኝ በጣም። አሪፍ ነው። በጣም የምፈልገው አይነት ያገኘሁት ማለት ነው። በቃ እንግዲህ እኔም የምፈልገው አንቺም እንዴት ነው? አረ በቃ እኔም ተሳክቶልኛል ማለት ነው። ሁለታችሁም እንግዲህ እንደገባኝ ከሆነ በደንብ ተግባብታችኋል። ምርጫችን እንዴት አገኘው አንተ? እኔ ግን በጣም በጣም ደስ ብሎኛል ሴፍዬ። ያው ሽምግልና ተካሄደልኛል። ከጸጊ ከታደገ ሆነ ማለት ነው። ሌላ ሰው አልልክም። አባቴን ብልክ ነው። ያው እኮ ሶስት ወንድ ነው የላከው። ችግር የለም። እሺ እንደው ከአስር ስታርመው ይህን አጋጣሚ ስንት ትሰጠዋለህ? አስር ከአስር እህታችንስ? እኔም በተመሳሳይ እንዴ በጣም የሚገርም ነው። እንግዲህ ስልክ ተለዋወጡና ተገናኙ። ከተሳካ በፍቅር ቀጥሉ፣ ካልሆነ ደግሞ እንግዲህ ወንድም ሁን፣ እሷም ጥሩ እህት ትሆናለች። በጣም ደስ ይላለች። እኔ ግን ለሁለታችሁም የሚሆን የዘፈን ግብዣ አለኝ። ነገ ላየው እጓጓለሁ።
ስንጠብቀው ነበር። በጣም ወደው ደግሞ በጣም የቅናችሁ ሁለታችሁንም